ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? የኢትዮጵያ አየር መንገድ ቦይንግ 737 ከጅቡቲ ወደ ድሬዳዋ የሚያደርገውን የአየር በረራ በበረሃ አንበጣ መንጋ ምክንያት በረራውን ከመዳረሻው ድሬዳዋ ወደ አዲስ አበባ እንዲበር አስገድዶታል። ይህ አውሮፕላን ከጅቡቲ ዋና ከተማ ጅቡቲ ተነስቶ ወደ ድሬዳዋ ነበር የሚበረው እና ወደ ድሬዳዋም እየተቃረበ ለማረፍ በሚጠጋበት ሰዓት ነበረ እነዚህ ይህ የበረሃ አንበጣ ወረረው ማለት ነው። እና ይህ የአንበጣ መንጋ በጣም በብዛት ሆነው በአውሮፕላኑ ሞተር የፊት ለፊት መስኮት ላይ እንዲሁም የአውሮፕላኑ የውጫዊ ክፍል በተለይ አፍንጫው ላይ በብዛት ተላትመው ሙሉ ለሙሉ እይታ የሚጋርድ አይነት ሁኔታና ለመብረርም በሚያስቸግር አይነት ሁኔታ ውስጥ አውሮፕላኑን ይከቱታል። በዛ ሰዓት አውሮፕላኑ አብራሪ ሁለተኛ ዙር ድጋሚ ዞሮ መጥቶ ለማረፍ ጥረት ያደርጋል። ያኛው ሁለተኛውም ጥረት ስላልተሳካ ማለት ነው በበረራ አቅጣጫውን ቀይሮ ወደ አዲስ አበባ በመብረር አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አርፏል። አውሮፕላኑ ባረፈበትም ሰዓት የአውሮፕላኑ ውጫዊ አካል ሞተሩን እና የመስታወቱን የጽዳት ተደርጎለታል። ይህ ጽዳት ቷል ወደ 12 ሰዓት የሚጠጋ ጊዜ ፈሽቷል። ይህንን አውሮፕላን የማጽዳቱ ሂደት አውሮፕላኑ ምርመራ በተደረገበትም ሰዓት ምንም አይነት ሌላ ችግር እንደሌለበት ታውቋል። እጅግ የሚገርም አጋጣሚ ነው። እንግዲህ ይህ የበረሃ አንበጣ በኢትዮጵያ በሰሜኑ ክፍል በተለይ በጣም የሰብል ጉዳት ሲያደርስ የነበረ እንደሆነ ይታወቃል። እንደገና ያው ከቦታ ቦታ የሚንቀሳቀስ ስለሆነ ይሄ መንጋ የአንበጣ መንጋ በተለይ በአሁኑ ሰዓት ኢትዮጵያም ሶማሊያም ኬንያ ውስጥም እየሄዱ ጥፋት ሊያደርሱ እንደሚችል በፋኦ በኩል መመሪያ ማስጠንቀቂያ ተሰጥቶ ነበረ። እንግዲህ እንደዚህ አይነት ነገር ብዙ ጊዜ አይፈጠርም፣ ግን ሲፈጠርም ከዚህ የከፋ አደጋ ሊደርስ የሚችል ሆኖ ሳለ ያንን አደጋ በቀላሉ እንደው ብዙም የሰው ህይወትም ንብረትም ሳይጠፋ መቀረፉ እጅግ የሚያስደስት ነው። አጭርም በረራ በመሆኑ ነው። ምክንያቱም የረጅም በረራ ቢሆን ኖሮ አውሮፕላኑ የሚዘውም ነዳጅ ወደ ሌላ ቦታ ሄዶ እንዲበርና እንዲያርፍ የሚያስችለው ላይሆን ይችል ነበርና ይህ በጣም ከዚህ የከፋ ሊሆን የሚችል አደጋ በእንደዚህ አይነት መንገድ መቀረፉ የሚያስደስት ነው። በሌላ ዜና አንድ ቢሊ ሬይ ሃሪስ የሚባል ጥቁር አሜሪካዊ በጎዳና ላይ ልመና የሚተዳደር የ55 ዓመት ጎልማሳ ነው። እንግዲህ የሚባለው 55 ዓመት ያን ያህል ወደ ማርጀቱ መሄድ አይባልም ግለሰብ ነው። ይህ ግለሰብ ካንሳስ የምትባል የአሜሪካ ከተማ ላይ ነው ጎዳና ላይ ቁጭ ብሎ የሚለምነው። እና በአንድ ቀን አጋጣሚ አንድ ሴት መጣ ምጽዋት ሰጣው። የሱ የሚለምንበት ኩባያ ውስጥ ገንዘብ አስቀምጣለት ትሄዳለች። ከዛ በኋላ እንግዲህ ገንዘብ በመታስቀምጥበት ሰዓት ያስቀመጠችውን ሳንቲም ውስጡ ሲያይ ከሳንቲሙ ጋር በአንድ ላይ የሷም የአልማዝ ቀለበት አንድ ላይ ተሳስቶ እሱ ኩባያ ውስጥ የልመና ኩባያ ውስጥ ገብቶ ነበረ። ከዛ እሷ በሁለት ሶስት ቀን በተደጋጋሚ ይህን ሰውዬ ድንገት እዛ ይጣልኩ ጥየው ሊሆን ይችላል ብላ ለባሯም ነግራ ትመላለሳለች። አጣችው። እዛ የተለመደው ቦታ ላይ ልታገኘው አልቻለችም። ሁለቴ ተመላልሳ ሶስተኛው ላይ ስትመለስ አገኘችው። ስታገኘውም ያንን የአልማዝ ቀለበት መልሶ አስረከባት። በርግጥ እሱ ሄዶ ማለት ውስጡ ሸጦ እንዲጠቀም እንዳደረገው ሊያደርገው እንደነበረም አምኗል። እኔ ያን ያህል ንጹህ ሰው አይደለሁም፣ ነገር ግን
ያ ውስጤ የሚፈታተነኝን መንፈስ ተቋቁሜ እንድመለስ ሆኛለሁ ብሏል። እንደውም ይዞት ሄዶ አንድ ቦታ ላይ እስከ $4000 ድረስ እንግዛህ ብለውት እንደነበርና ነገር ግን አይ በቃ መመለስ አለብኝ ብሎ ይመልስላታል ማለት ነው መታ እንትኑን። እና ይሄንን የአልማዝ ቀለበቷን ያገኘችው ሴት ይሄንን ታሪኳን እንግዲህ ሶሻል ሚዲያ ላይ ስታወጣው ያን ታሪኳን በጣም ልባቸውን የነካቸው ታሪኳን ያነበቡ ሰዎች ይሄን ሰውዬ እንርዳው ብለው ይነሳሳሉ። ይሄንን ለማድረግም ጎፈንድሚ ላይ $1000 ይበቃዋል። $1000 የሚሆን እናዋጣለት ብለው ጎፈንድሚ ከፍቱለታል ለዚህ ግለሰብ። በጣም በሚገርም ሁኔታ የሰውየው ታማኝነት በዛ ድህነት ውስጥም ሆኖ ያን ያህል ትልቅ ብር አልማዝን የሚያክል እንግዲህ ቀለበት ሳያታለለው ይሄንን ማድረጉ ያስደሰታቸው ሰዎች ከተታሰበው ገንዘብ በላይ ተሰብስቦ ወደ $200,000 የሚሆን ዶላር እንደተዋጣለት እና ሷም ከባለቤቷ ጋር እንዳስረከበችው ገንዘቡን በዛም በኋላ እንግዲህ ቢሊ ሬይ ሃሪስ በአሁኑ ሰዓት ከጎዳና ህይወቱ ወጥቶ የቤት ባለቤት ሆኗል። መኪናም አዲስ መኪናም ገዝቷል። እና እንግዲህ ያቺ ቅጽበት ትልቅ ነገር አድርጋለት ህይወቱ ተቀይሯል። የሚገርመው ከተጠፋፋቸው ቤተሰቦቹ ጋር ሁሉ እንዲገናኙ ሆኗል። ቢሊ ሬይ ሃሪስ ሞቷል ብሎ ያሰባቸው የነበሩ ቤተሰቦቹን አግኝቷል። ይህም የሆነው ይህ ታሪኩ ተለያዩ የቴሌቪዥን ጣቢያዎች አሜሪካን ሀገር ውስጥ ሲተላለፍ ያዩና እዛም ቤተሰቦቹ እንዴ መተው እንዳልሞቱ እንደተገናኙ ሆኗል። እንግዲህ የአንድ ቅጽበት የበጎ ተግባር እንግዲህ ከነበረበት አዘቅት ውስጥ አሁን ሌላ ሰው እንዲሆን አድርጎታል ቢሊ ሬይ ሃሪስን። የሚገርም ታሪክ ነው። ተመሳሳይ ታሪክ ሆኖ ነበር ታስታውሱ እንደሆነ በአፋር ክልል ፖሊስ ጎጥ የጦር መሳሪያን ይዘው እንዲገቡ ቦንስጥ ብለውት እነሱ ግን አይሆንም ብሎ እንዳስያዛቸውና እንደውም ጠቅላይ ሚኒስትር ድረስ ሄዶ ምንም የማዕረግም የገንዘብም ሽልማት እንዳገኘ ታስታውሳላችሁና እንደዚህ አይነት ሰዎች እንደዚህ አይነት ታሪኮች እጅግ ደስ የሚሉ ናቸው። ቀናቶች አሉ፣ ሁሌ ጨለማ ሆኖ አይቆይም። ይህ ሰው እንግዲህ እዚህ ጎዳና ላይ ምን ያህል ጊዜ እንደቆየ እግዚአብሔር ያውቃል። ነገር ግን የአንድ ቅጽበት በጎ ተግባሩ ከዛ ሁሉ ሰቆቃ ውስጥ አውጥቶት አሁን ባለው ቀር እድሜ ሌላ ነገር እንዲሰራ ሌላ ነገር እንዲያደርግ ሁለተኛ እድል አግኝቷል። የሚያስደስት ዜና ነው። ስላዳመጣችሁን እናመሰግናለን። የተሳካና መልካም ቀን ይሁንላችሁ።